የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሪታሪያት ቢልለኔ ሲዩም የአሜሪካን መግለጫ ተቹ። አሜሪካ አሸባሪ ህወሓት በአማራና በአፋር ክልሎች የተፈጸሙ ወንጀሎች አሳስቦኛል ስትል ባወጣችው መግለጫ ላይ ያልተረጋገጡ ሪፖርቶች የሚል ሐሳብ ማንሳቷን የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ቢልለኔ ሲዩም ተችቷል። ፕሬስ ሴክሬታሪዋ በትዊተር ገጻቸው ባሰፈሩት መልዕክት አሜሪካ የምትደግፈው አሸባሪው የህወሓት ቡድን በኃይል በያዛቸው የአማራና አፋር አካባቢዎች በንጹሃን ዜጎች ላይ ወንጀል ሲፈጽም ያልተረጋገጠ ሪፖርቶች ነው ማለት ፈጽሞ ተቀባይነት የለው ብሏል። አሸባሪ ቡድኑ በተቀነባበረ መንገድ ሲያለቅስ እንደ ዑነት ይቆጠራል በማለትም ኢትዮጵያ ካሸባሪ ቡድን እኩል መታየቷ አግባብ ባለመሆኑ በቃ ትላለች ሲሉ መልእክታቸውን አስተላልፈዋል።